ሰላም ሰላም ውድ የዩቲዩብ ቻናል ቤተሰቦቻችን እንዴት ናችሁ? እኔ በጣም ደህና ነኝ። እንግዲህ እንደተለመደው ዛሬም ያው ሌላ ቪዲዮ ይዘንላችሁ መጥተናል። በየሳምንቱ ወደ እናንተ አዳዲስ ቪዲዮዎች ይዘን እንመጣለን እና የዛሬው ደግሞ ቪዲዮ ምንድን ነው? ስለ ፒሲ ብራይትነስ ሪኮግኒሽን ሁለት ነገሮችን አሳያችኋለሁ ማለት ነው። ቪዲዮውን ከመጀመራችን በፊት ግን ዩቲዩብ ቻናልን ለዩቲዩብ ቻናላችን አዲስ የሆናችሁ ካላችሁ ዩቲዩብ ቻናላችን አፕዴት ሲወስተኛ ሰብስክራይብ እያደረጋችሁ ደግሞ ምልክቷን ደግሞ እች ጋር ኦል እያደረጋችሁ ቤተሰብ እንድትሆኑ እጠይቃለሁ። በማንኛውም ጊዜ የምለቃቸው ቪዲዮዎች ወደ እናንተ ይደርሳሉ ማለት ነው። እና ዛሬ ወደ ቪዲዮችን ስንገባ ምንድን ነው ብዙ ጊዜ የላፕቶፕ ላይት ሊያስቸግረን ይችላል። ማለትም እንግዲህ በምናነብበት ሰዓት ሊሆን ይችላል፣ ሙቪ በምናይበት ሰዓት ሊሆን ይችላል። ላይት ለአይናችን ጉዳት አለው። ኦልሞስት ደግሞ አንዳንድ ሰዎች መነጽር ይጠቀማሉ ማለት ነው። እና ማለት የአይን ችግር ኖሮባቸው ሳይሆን በጣም ብቻ ለመቀነስ የሚጠቀሙ ሰዎች አሉ መነጽር። እና ግን ዛሬ ምንድነው ማሳያችሁ እኔ መነጽር ከመጠቀም ወይንም ደግሞ ያንን ነገር ከማቋረጥ ሁለት መንገዶች ያሳያችኋለሁ ማለት ነው። ብራይትነስ መቀነስበት የመጀመሪያው መንገድ ምንድን ነው? እዚህ ጋ እንደምታዩት እችኛዋን ክሊክ እናደርጋታለን ማለት ነው። እና እችን ክሊክ ስናደርጋት ምን ይመጣልና እዚች ጋ እችን ክሊክ እናደርጋታለን። እና እችን ክሊክ በምናደርግበት ሰዓት እዚህ ጋ ብዙ አይነት ነገሮች ይመጡናል ማለት ነው። እና እኛ የትኛውን እንመርጣለን? እዚች ጋ ናይት ላይት የምትባል መርጣታል ማለት ነው። እሷን ክሊክ በምናደርግበት ሰዓት የፒሲያችን ብራይትነስ በመጠኑ ይቀንሳል ማለት ነው። እዚጋ ከምንቀንሰው የሆነ ያክል ይቀንሳል። አሁን ደግሞ እሱን መልሰን ስናጠፋው ልዩነቱ ልዩት። የመጀመሪያው መንገድ ይሄ ነው። ሁለተኛው መንገድ ምንድነው ደግሞ ሶፍትዌር ነው። እኔ ይህን ሶፍትዌር ከሌላ ቦታ አይቻለሁ። ለእናንተ ቴሌግራም ቻናል ላይ አስቀምጥላችኋለሁ። ቴሌግራም ቻናል ደግሞ ዲስክሪፕሽን ቦክስ አስቀምጥላችኋለሁ ማለት ነው። እና ይሄ ዲም ስክሪን ይባላል ሶፍትዌር ነው። እና እዚህ ጋር እንደምታዩት ዲም ስክሪን ትባላለች። እቺ ጋር ራይት ክሊክ እናደርግና ከዜሮ እስከ 90% አለ። ከዜሮ እስከ 90% ያሉትን በምንፈልገው መጠን እኛ በሚታየ መጠን ማድረግ እንችላለን። አሁን ለምሳሌ እስቲ ዝም ብለን 40 ላይ እናደርገው። 40 ላይ ስታደርጉት የሆነ ያክል ይቀንሳል። አሁን ደግሞ እንውሰድ 90 ላይ ስናደርገው ጠፋ ማለት ነው። ማለትም ትንሽ ጨለም ማለት ሌላ ደግሞ ምንድን ነው እንደፈለግን እጅ ጋር 50 ላይ አድርገን በቃ መካከለኛ የሆነ ላይት ነው ማለት ነው። ሌላ እናንተ በፈለጋችሁት አሁን ሴቲንግ አለው። በፈለጋችሁ ሴቲንግ ላይ ማስከክ ትችላላችሁ። ሴቲንግ አለ እዚህ ጋር ኢንክሪዝ እና ዲክሪዝ እናንተ በፈለጋችሁበት ኪቦርድ ላይ ባለ 0 እና በ1 በፕላስ እና በማይነስ በቀኝና በግራ ቀስቶች እንደፈለጋችሁ እናንተ ማድረግ ትችላላችሁ ማለት ነው። እና ሌላው እጅ ጋር ፈለጋችሁት ነገር ማየት ትችላላችሁ። የኤግዚስተንት ባንድ ኤግዚስት እናደርጋት ይወጣል ማለት ነው። እና ይህን ቪዲዮ ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ አድርጉልን። እናመሰግናለን።